ዘንድ ውስጥ አዋቂ ነኝ ያለ ኤልቲቪ የሰራ ሰው አንድ መረጃ አካፍሎን ነበር። ከዚህ ቀደም በተለይ በተደጋጋሚ አክቲቪስት አሁን ፖለቲከኛ የሆነውን ጃዋር መሐመድን በተደጋጋሚ ቤተልሔም ታፈሰነች ቀለም ጠይቅ ያደረገችለት ኋላ ላይ ግን ይሄው ጋዜጠኛ ተመስገን አድርጎለት እንደነበር ይታወቃል። በተለይ አንድነት ፓርክ ዙሪያ ቆይታ ሲያደርጉ ሚኒሊክን ሲያወድሱ እኛ ደግሞ አኑ ሊጋ ሄድን ብሎ ጃዋር መሐመድ መናገሩ ይታወሳል። ብዙዎቻችሁ ተከታትላችሁታል። ሆኖም ግን ይሄንን ኢንተርቪው ይሄንን ቃለ መጠይቅ በተመለከተ ውስጥ አዋቂ ነኝ ያለው ሰው መረጃውን ሲያወጣ ምንድነው የጃዋር መሐመድ ቃለ መጠይቅ ባለቤቱ አይሆንም እያሉ በፕሮግራም ሐላፊው አባተ ፈይሳና በቤቲ ቀጥተኛ ተእዛዝ የተደረገ ከመሆኑም በላይ ጋዜጠኛውን እሱ የሚፈልገውን ብቻ እንዲጠይቅ ተገዶ በእንብተኝነት የራሱን ጥያቄ ጠየቀ። ቢሆንም ከሌሎች ፕሮግራሞች በተለየ ሐላፊው ቃለ መጠይቅ ሲያደርግ ፊት ለፊት ቁጭ አለና ልጁ በፍርሃት አትጠይቅ የተባለውን እንዳይጠይቅ ለማድረግ ሙከራ የተደረገ ቢሆንም መጠየቅ ያለበትን ሳይጨርስ አቁም ቢባልም ጠይቋል ተብሏል። እንግዲህ ይሄው ውስጥ አዋቂ እንደሚገልጸው አሁን በእንብተኝነት ሞገደኛ የሆነው ጋዜጠኛ ተመስገን መንግስቱ ቃለ መጠይቁን እንዳደረገለት እናውቃለን። እንግዲህ ምን ያህል በውስጥ አሰራር በተለይ የኦሮሞ ጽንፈኞችን የሚያገን ፕሮግራሞች እንደሚያቀርቡ ማሳያ የሚሆኑ ነገሮች አሉ። በተቃራኒው ደግሞ የአማራ አክቲቪስቶች ሲመጡ አስጨንቁ የራሳቸው ሲሆኑ እንዳትነኩ የተባሉ የሚሰሩ ብዙ ናቸው። በብሔራቸው ምክንያት ፕሮግራማቸው 3 4ቴ የሚቆረጥባቸውም አሉ ይላል። ይሄው የኤልቲቪ ውስጥ አዋቂ። ተመሳሳይ ፕሮግራሞች በኤልቲቪ ውስጥ አሉ። ሁለቱ ጋዜጠኞች ናቸው ከ3 ስራ በላይ ደርበው እንዲሰሩ የተደረጉት ይላል ይሄው ውስጥ አዋቂ። ይሁንና የቤተልሔም ታፈሰን ሩቢያ ህል እንኳን አይከፈላቸውም። እሷ ጋዜጠኝነት ባለፈበት አላለፈችም አልተማረችም ማወቅም አትፈልግም። በሳምንት አንድ ቀን ቢሮ ለምትገኝበት 60 ሺህ ብር ይከፈላታል። በሰራተኞች ላይ መንግስት ከጀርባዬ ያለው ሰው ነኝ አስገድላችኋለሁ ይያለች ትዝታለች የፈለገችውንም ታደርጋለች ይላል ይሄው የኤልቲቪ ውስጥ አዋቂ። ጋዜጠኛዋ እንበላትና ይላል ሲጨምር አሜሪካ ስትሄድ በጃዋር መኪና ተሸኝታ ወደ ሱቅ ጎራ ብላ ሸማምታ ትመጣለች። እዚህም ቤተኛ ናት። ጣቢያውን እንዲገዛው ከሚፈልጉ ሰዎች መካከለም ግንባር ቀደም ናት ይላል ይሄው ውስጥ አዋቂ። ኤልቲቪ እንደሚታወቀው ለጃዋር መሐመድ ተሽጧል ወይም ጃዋር መሐመድ ገስቶታል የተባለ ይናፈሳል። በአንድ ፕሮግራማቸው ላይ የኦኤምኤን ቴሌቪዥን ጣቢያ ዋና የፕሮግራም ክፍል ሐላፊ በእንግድነት ቀርበው ከተጫዋወቱ በኋላ እንግዲህ በመጨረሻ ላይ አብረን እንደምንሰራ እርግጠኛ ነኝ የሚል የነሱም የባለቤትነት መብት እንዳለ የሚያሳይ ነገር ጠቆም ማድረጋቸው ይታወቃል። እንግዲህ ቤተልሔም ታፈሰም የዚሁ ፍላጎት ያላት እንደሆነና ከፍተኛ ተከፋይ እንደሆነች የጃዋር መሐመድም የቅርብ ሰው እንደምትባል ብዙ ድጋፎች እንደሚደረግ ረግላተም ይሄው ውስጥ አዋቂ ነኝ ያለ ሰው ይፋ አድርጓል። ይሄንንም ይበልጥ በማስረጃ ሲያቀርበው ከዚህ ቀደም እንደሚታወቀው በሰኔ 15ቱ የባህር ዳር የባለ ስልጣናቱ ግድያና በአዲስ አበባ የተደረገው ሳረ መኮንን ግድያ ጋር በተያያዘ የቀብር ስነ ስርዓቱ በመቀሌ ነበር ተደረገው። ወደ መቀሌ ለሳረ ቀብር በመንግስት ቻርተር አውሮፕላን ቦታ ተይዞላት እንደሄደች ሪው ይነግራል። እንዲሁም ክርስትና እምነት ወይም ፕሮቴስታንት ተከታይ እንደሆነች ይታወቃል። ከገቢዎች ሚኒስትሯ ከአዳነች አበቤ ጋር በአንድ ቸርች ነው የሚያገለግሉት። እንዲሁም አቶ ሽመልስ አብዲሳ የኦሮሚያ ክልል ምክትል ፕሬዝዳንት የሆኑትም እንዲሁ በአንድ ቸርች እንደሚያመልኩ ይሄው ውስጥ አዋቂ ይጠቁማል። እንግዲህ እንደ ባለ ስልጣን በቻርተር አውሮፕላን ወደ መቀሌ ብታመራም በጫማና በድንጋይ ተመታ ለቅሶ ሳትታደም ተመልሳ መምጣቷን ይገልጻል ይሄው ውስጥ አዋቂ። ማናት እሷ? እንደ አንድ የሀገር ሚኒስቴር በቻርተር አውሮፕላን የተጓዘችው ሲልም በጥያቄ ያስቀምጣል። ከቤተልሔም አለፍ ስንል እንግዲህ
ተመስገን መንግስቴ ከጃዋር መሐመድ ጋር ቆይታ ማድረጉ ይታወሳል። ሆኖም ግን እንዲጠይቅ ብቻ የተሰጠውን ጥያቄ ሳይሆን በድፍረት የራሱንም ጥያቄዎች መጠየቁ እንግዲህ ምን ያህል ወገደኛ ጋዜጠኛ መሆኑን ያሳያል። አልተበገረም። በዚህ ቃለ መጠይቅ ላይ የኤልቲቪ ስራ አስኪያጅ በቀጥታ እንግዳውን ደውለው ጋዜጠኛው ኦሮሞ ስላልሆነ ነው እንደዚህ የጠየቀው ብለዋል ሲባል ሰምቻለሁ ይላሉ። ይሄው ወስጣዋቂ የሃይማኖት አባቶች አባ ወልደ ኢየሱስ የተባሉ አባት ሲጠየቁ ለምን ተነካን በቤታችን ያሉት ቄስ በላይ ሲደውሉ በተመሳሳይ ልጁ ኦሮሞ ስላልሆነ ነው እንደዚህ የጠየቀው ብለው በቀጥታ ጋዜጠኛውን አሳተውታል ምላሽ ሰጥተዋል ብሏል። አንደኛውን የውይይት አዘጋጅም እንዴት ኦሮሞ ሆነ ኢትዮጵያዊ አስተሳሰብ ኖር ተብሎ ሲወቀስም ነበር ይላል። ይሄው ወስጣዋቂ በተለያየ ጊዜ ሚስጥሩ የባቂላ ወፍጮ የሆነበት ኤልቲቪ የተለያዩ መረጃዎች እየወጡበት ነው። በክስም ጋዜጠኞቹ ወጥረው ይዘው ከሰውታል። ሜሮን ፉፋ አሸናፊ ሆናለች። ወደ 229 ሺህ ብር ካሳ እንዲከፈላት ተወስኖላታል። አሁን ደግሞ ተመስገን መንግስቴ በደምቢዶሎ ዩኒቨርሲቲ በታገቱ ተማሪዎች ዙሪያ የሰራው ትንታኔ ያዘል ፕሮግራም እንግዲህ ተላለፋል በሚል ማስተዋቂያውን ካስተላለፈ በኋላ በፕሮግራም ኃላፊዎቹ ወይም ደግሞ በጣቢያው ኃላፊዎች ፈጽሞ መተላለፍ የለበትም በመባሉ ስራውን አቁሟል። አሁንም ወደ 22 የሚደርሱ የኤልቲቪ ጋዜጠኞች ጉዳያቸውን ወደ ህግ መውሰዳቸው ይታወሳል። ባለሙያዎቹም በዚህ አይነት መልኩ የለቀቁ ይገኛሉ። በደምቢዶሎ ዩኒቨርሲቲ ዙሪያ የተሰራው የትንታኔ ዘገባ ለምን እንዲተላለፍ አልፈለገም? ኤልቲቪ ለምንስ የፕሮግራምና ዜና ክፍል ኃላፊውን ማጣት ፈለገ? ከጀርባው ምንድን ነው ያለው የሚለው ነገር አነጋጋሪ ሆኗል። በሃይማኖትና በብሔር ጎጥ ስር የተሸሸገው ኤልቲቪ መጨረሻው ምን ይሆን? ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።